ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል። ሰላም ለእናንተ የጌታ ቤተሰቦች። ዛሬ ምናየው የእግዚአብሔር ሐሳብ ክርስቶስ ግን ለምን በግ ሆነ የሚል እናያለን። በጣም ክብር ለጌታ ይሁን። መነሻችን ወንጌል ዮሐንስ 1:29 ነው። የእግዚአብሔር ቤተሰቦች አንድ ጊዜ ከኢየሩሳሌም ተልከው ኢየሱስን ለመያዝና ለመከራከር እንዲያውም ጥያቄ ለማቅረብ ካይሁ ተልከው በመጡ ጊዜ ክርስቶስ ኢየሱስን አንተ ማን ነህ ባሉት ጊዜ ብዙ ነገር ነገራቸው። እንደነገርኳችሁ እኔ መጻፉ እንዳለ ነው ካላቸው ጊዜ በኋላ እያናጋገራቸው ያለ በድንገት አንድ ቃል ተናገረ ክርስቶስ። አዩት እንግዲህ ሰው ሁለት ሶስት ሰው ሆኖ ካንተ ጋር እየተነጋገሩ ድንገት ማለት ነው እዴ በግ በዚህ መጣ ስትለው ምን ይስማዋል? ወይ ድንገት በንግግር መሃል አረ በጉንዩት ስትለው አይ ቲንክ ከሰው ጋር አይቆጥረው ወይ አእምሮ ስታል ወይ ችግር አለበት ወይ ከፍራት የተነሳ የምትናገረው የምትበረበደው ነገር ነው ማለት ነው። አይደለም ሚስጥሩ ዮሐንስ ገባው ያነጋገሩት ያለ በድንገት ኢየሱስ ይመጣ ሳይው ምን አለው? ሙሉ ሰው እየመጣ ነው። አንድ ኢየሱስ የሚባል ዮሴፍ ልጅ ነው ያቆታል። ምን አላቸው? እዩት የእግዚአብሔር በግ የዓለም ኃጢአት በሙሉ ማስተረ የሚችል መውሰድ የሚችል በግ ነው አላቸው። እዚህ ጋር ሶስት ሚስጥርና ያለ ለምን በግ አላቸው ካላችሁ ዘሌዋውያን ስታዩት ከሁለት ጀምራችሁ በተለይ ዘሌዋውያን 13 17 ስታዩት ብሉይ ኪዳን ጋር አንድ ህግ ነበር። አንድ ፋሚሊ ኃጢአቱን እንዲሰረይ ኢንፋክት ሙሉ በሙሉ ማይረቅም ኃጢአቱ ግን እንዲሸፈን ኃጢአቱ በግ ያመጡ ነበርና ካህኑ ፋሚሉ ማያዩ ህብረተሰቡ ማያዩ ቤተሰብ ማያዩ ፋሚሊ ካህኑ ማወቅ ያለበት ነገርና በጣም በእግዚአብሔር የተነገረው የተኛው ነበር በሙሴ ህግ የበጉ ንጽህነት በጉን በጣም ይከታተሏል። ንጹህ መሆኑ የሆነ የተመታ አካል እንደሌለው የተጎዳ አካል ወይ ስንኩል እንዳይሆን ጊዜ ወስዶ ጸጉሩን እየገማጠለ ነው ጸጉሩን እንትን በጣም የነጣጠለ ነው የሚያየው። አንድ ነገር ከተገኘበትና መስዋዕት ከቀረበ ካህኑ ስለሚፈረድ በጣም ይፈራል። እና ጊዜው ወስዶ በመንድነው በበጉ ቸክ ለማድረግ ነው እንጂ በቤተሰቡ አይደለም። ስንት ኃጢያት ኑሯቸው ከየት መጡ ምን ነው ያረጉ ምን ነው የተናገሩ አይመለከተውም። ከዛ ንጹህ ከሆነ በኋላ በጉ አሁን ንስሐ ግቡ ይላቸዋል። ኃጢያታቸው ይለፋለፋሉ ይናገራሉ። እያንዳንዱ ኃጢያት ከጨረሱ በኋላ እጅ ጭንበታል ወደ ዋትኮል ወደ በጉ። ስለዚህ የነሱ ኃጢያት ወደ በጉ ያርፋል። ኦ ማይ ጋድ በጉ ገበነኛ ስለሆነ እንዲያውም ኃጢያት ለማስተራ አይደለም ለመሸፈን ብቻ በጉ ሰውን እንዲታረድ ከከተማ ያወጡትና ከተራደ በኋላ በበጉ በእሳት ይቃጠላል። እዩት ይሄ አሁን ላመለጣላችሁ ነው። ኢየሱስ ይሄ ስለሚያቀ ዮሐንስ ይህ አለው ነምበር 1 በግ ነው እንዲያው ንጹህ በግ ጢሞቴዎስ 53 ካያችሁት ወገኖች ከ3 ከ5 ንጹህ በግ መንቅብ የሌለው በግ አንደኛ ጴጥሮስ ስታይት በተለይ 2:12 አካባቢ መንቅብ ያልተገኘለት ጻድቅ ጢሞቴዎስ 53 10 ከ10 ከ12 ጻድቅ በግ ምንም መንቅብ የሌለው በግ ስለዚህ በእግዚአብሔር ታይቶ ምንም የሌለበት ሆኖ ተገኘ። እኔና አንተ የእግዚአብሔር ህዝብ ዓለም በሙሉ ሁለት ሶስት ነገር አስቡ። ከዚህ በፊት ያደረገውና ያደረገው ያለ ለሚያደርገው አንዳንድ ሰዎች ይውላችሁ ከጌታ መምጣት በፊት የተደረገ ኃጢያት ብለው የመስቀል ስራ ባለማወቅ እንዲያንቋሽት በጣም አዝናለሁ። ያለ የነበረና የሚመጣ ኃጢያት ነው እዴ ምን ማለታችሁ ነው? ዘላለማው ቆኑ ዋቲኮል ስሬቱ ኢየሱስ ክርስቶስ ጋር እዛው በማሰብ ያለፉና የሚመጡ እስከ መጨረሻው ዘመን የሰው ዘር እስካለ ድረስ ያደረገውና የሚያደርገው ኃጢያት በማሰብ ክርስቶስ ንጹህ ሆነ። የእያንዳንዳችንን ኃጢያት በሱ ላይ አረፈ። በአዳም ምክንያት
መንፈስ ተቀበለ ያደረግነው ኃጢያት በሙሉ በሰለ ያረፈ ስለዚህ እግዚአብሔር ሲያየው ኃጢያት ሆነ ሁለተኛ ቆሮንቶስ 5:18-20 ስለዚህ እግዚአብሔር ተቆጣበት መጽሐፍ ይለው ዕብራውያን 13 ከከተማ አወጣት ነው የሚለው አይደል እንዲሁ በጉ ከከተማ አወጣው እንደሚያቃጥሉት ከከተማ አወጣት ይላል ኢየሱስ ክርስቶስ ጎልጎልታ በሚባል ቦታ ነው የሚለው አይደል እዛ ላይ በጉ ቁጣ ወይንም እሳት እንደሚወርድበት ኢየሱስ በዛ ላይ ማን ተቆጣው እግዚአብሔር ተቆጣው ዛሬ ጌታ ቤተሰብ እየሰማኸኝ ያለው እየሰማችሁኝ ያላችሁ እርግጠኛ መሆን ያለባችሁ ኃጢያታችሁ ይቅር ተብሏል ይቅር ተብሏል አንደኛ ዮሐንስ 2:12 ኤፌሶን 1:7 ቆሎሴ 3:20 መያዝ አለባችሁ ይቅር ተብሏል እዛኔ በቃ ኃጢያታችሁ ይቅር ተብሏል ሁሉ ነገር ይገባ እነበሽታ መርገም ጥርጥር ፍርሃት በኃጢያት በርስ ከሆነ ድረስ ኃጢያት ይዘጋ ሁሉም ተዘግቷል ለምን ክርስቶስ ኃጢያት ሆነ የምንለው ነገር እያንዳንዱ መሆን አይገባም ሁሉ በኃጢያት ምክንያት ነው ይገባ ኃጢያት ወደ ዓለም ገባ ሲለው መግቢያው ምን ነው ካላችሁ ሄዋን ነች መግቢያው ግን ከመንፈስ ዓለም የመጣ ነው ኃጢያት እግዚአብሔር የፈጠረው አይደለም ከሰይጣናው ዓለም የመጣ ነው ገባ በክርስቶስ ደሞ ወጣ ተመለሰ ስለዚህ ምን ማለትክ ነው ካላችሁ አሁን መከሰስ ያለባችሁ አንዳንድ ሰዎች ንስሐ መግባት ይገባናል ወይ ይላሉ እንዴ ንስሐማ የእግዚአብሔር ፍቃድ እኮ ነው ቅዱሳን ግን ኃጢያት ወጥቆን እንዲሰረይልን ወይ ደሞ እግዚአብሔር አሁን ይቅር እንዲለን አይደለም ንስሐ ምን ንገባው ይቅር ስላልን ነው ንስሐ ምን ንገባው የኛ እንባና የኛ ልቅሶ አይደለም እግዚአብሔር አይቶ ይቅር የሚል የልጁን ደም አይቶ ነው ይቅር የሚል very serious ይቱ ይሄዳል በጣም በሚያሳዝነው መልኩ ይሄን ነግራችሁ በጣም ኮንታሚኔትድ እንደሆነ ነገር ስሰማ እኔ በጣም አዝናለሁ የልጁ ደም በማየት ነው የልጁ ደም ነው ንጹህ የኛ ንስሐ አይደለም ንጹህ የኛ አንደበት አይደለም ንጹህ ንስሐ መግባት ይገባናል ወይ ብትሉ አዎ የሳሳተ ይመለሳል ግን ይቅር እንደተባለ በማወቅ ምህረት እንዳገኘ በማወቅ ለዚህ ነው አንደኛ ጴጥሮስ 2:8-9 መጽሐፍ ሲናገር በፊት አላችሁ ምህረት የሌለባችሁ ነበራችሁ አሁን ግን ተመራችኋል በቃ ስለዚህ አንድ የቀር እንዳለን ምህረቱ ቀን በቀን በመምጣት ዕብራውያን 4:14-16 በቃ ምህረት እንድንቀበል እኮ ነው የሚለው የተጨረሰ ምህረት እንድንቀበል በዙፋኑ ፊት በትብ ቦልድነስ በድፍረት እንገባለን ለምን በፍርሃት ማን ንገባው ተጨርሰዋላ ለምን እያንቀጠቀጥና እንገባዋል ክርስቶስ ዋጋ ከፍሎታላ ቅዱሳን ኢየሱስ ያላደረገው ነገር የለም በግ የሆነው ለዚህ ነው ለዚህ በኔ አነጋገር መጽሐፍ ቅዱስ የሳጠነው እባካችሁ ከበጉ ውጭ ከክርስቶስ ውጭ ከክርስቶስ ሌላ የሚሰበከው ሰው የሚታየው ሰው የሚነገረው የነው የሰዎች ህይወት የሰዎች አነጋገር የሰዎች ኑሮ መስበክ መጽሐፍ ቅዱስ አይደለም ክርስቶስን ሰብኩል ነገር ይስተካከላል ሰላማችሁ ይብዛ